ኡድን ቤቤስ እንደቀጠለ ነው። እንዴት ነበር እስካሁን ድረስ የነበረም ቆይታ? ቆንጆ ያማረ ሞቅ ደመቅ ደመቅ ሸብረቅ ሸብረቅረቅ ነበር። እንግዲህ እናንተም የተናናችሁ እንደው መመታመን ወደ ቀጣው ደግሞ ዝግጅታችን እንሄድ ነው። ስናመራ የምናገኘው የጥበብ ሰዓታችን ላይ ነን። በዛሬ የጥበብ ሰዓታችን ከስቱዲዮ ወጣ ብለን ሃይማኖታዊ ስዕሎችን ከሚመስል ሰው ስራዎቹን ልንቃኛ አርት ሰዓት አብረን እንቆይ። ሰላም ይቤቶች እንደምን አላችሁ? ስሜ ሳሊ ሙሴ ንጋቴ ይባላለሁኝ። ምሰራው ስራ ደግሞ የቤተ ክርስቲያን የቅዱሳን ስዕላትን ነው። ስዕል መስራበት ስቱዲዮ ይሄን ይመስላል። የቤተ ክርስቲያን ስዕሎችን የምሰራው እንግዲህ ስዕል እንግዲህ በርካታ ጥቅሞች አሉት ነው። አንድ ጥሩ አንደበት ያለው ሰው አንድ ሺህ ቃላትን መናገር ይጠበቅበታል ማለት ነው። በስዕል ከሆነ ግን በቀላሉ ልንረዳው እንችላለን ማለት ነውና ቤተ ክርስቲያን ሃይማኖትን እምነትን ስካውን ያቆየችው በስዕል ነው። በቀላሉ ህፃናትን ወጣቶችን የአማንያን የሆኑ ሰዎችን ለማስረዳት በስዕል ቤተክርስቲያናችን በየቤተክርስቲያኑ ተስለው የምናገኘውን ታሪኮችን ተስለው ይገኛሉ ማለት ነው። እኛ ደግሞ ትውፊትን ተቀበለን እየሳልን ነው ማለት ነው። እሺ እንግዲህ ከዚህኛው ስዕል ብጀምር ይሄ ስዕል ጌታ ሲወለድ የሚያሳይ ስዕል ነው። ያው አብዛኛው ስዕሉ ያው ገና እየተሰራ ስለሆነ ከላይ ኮከቦች እንደዚህ ሙሉ ታሪኩ ባልተሟላ ሁኔታ እየተሰራ ስለሆነ አጋጣሚ አላለቀም። እዚህ ጋር እመቤታችን ነች ታቅፋው ያለችው። እዚህ ጋር ደግሞ ዮሴፍ አለ። እዚህ ላይ ደግሞ ሰሎሜ ያለች። በዚህ ጋር እንግዲህ ምናያቸው ሶስቱ ነገስታቶች ኮከብን እየተመሩ የመጡ ከምስራቅ የመጡ ነገስታቶች ናቸው ያሉት። አንደኛው ኢትዮጵያዊ ንጉስ እንደሆነ ንጉስ ባዜን እንደሆነ ሊቃውንቶች አስተምሩናል። ስለዚህ እነዚህ ወርቅ ጣን ከርቤ ይዘው እንደመጡ ይሄንን የሚያሳይ ነው ማለት ነው። እንግዲህ ምናየው እዚህ ጋር እንግዲህ እኔ አሁን ከልጅነት ጀምሮ በቤተክርስቲያን እንትን አብነት ይባላል የአብነት ትምህርትን እየተማርኩ ያደኩት ቤተክርስቲያኒቱ ባስተማረች መሰረት እና ልዩ ክህሎት ተሰጥቶ በነበረኝ ስለነበረኝ ወደ ቤተክርስቲያን አገልግሎቱ ጎን ለጎን በዚህ በስነ ጥበብ ደግሞ እየሳልኩ ይገኛለሁ። እንደ ቤተክርስቲያናችን አስተምሮ የጌታ በዓላት 9 አበይት በዓላት የሚባሉ አሉ። ቀደም ተከተል ነው ስዕሎች የተሳሉት የሚሳሉትም በዛ መንገድ ነው። የቤተክርስቲያን ስዕል አቀማመጡ በአራት ይከፈላል። ነገረ ማርያም፣ ነገረ ኢየሱስ፣ ነገረ ሰማዕታት፣ ነገረ ጻድቃን ተብሎ በአራት ይከፈላል። የቤተክርስቲያን ስዕል በዚህ መንገድ የተከተለ ነው ማለት ነው። እዚህ ላይ ደግሞ የቅዱስ ሚካኤል ስዕል ነው። የቅዱስ ሚካኤል ስዕል አፎሚያ የተባለችን ሴት ሰይጣን በዘወትር የመጣይ በጣም ይፈታተና ስለነበረ መልአኩ መጥቶ እንደተራዳት የሚያሳይ ስዕል ነው። እዚህ ጋር በዚህ ሁኔታ ወርቋልና እንግዲህ ቀለማት ስለ ቀለማት አንዳንድ ነገር ልበላችሁ። ቀለማት እንግዲህ በሶስት አይነት ቀለማት አሳሳል አለ። ዘይት ቀለም ይባላል፣ አክሪሊክ ይባላል፣ እንዲሁም ውሃ ቀለምና ቴምፕራ የሚባሉ ቀለሞች አሉ። አሁን እዚህ እኔ የምሰራው በዘይት ቀለም ነው። ለምን ዘይት ቀለም ረጅም እድሜ መቆየት ኃይል ስላለው ቤተክርስቲያን የሚሰራው በዘይት ቀለም ነው ማለት ነው። እድሜ ይኖራል። እንደገና ደግሞ ለማደስም ለማጽዳትም እድሜ ስላለው በዘይት ቀለም ነው የሚሰራው ማለት ነው። እዚህ ጋር የምትመለከቱት የቅዱስ ሚካኤል ስዕል ነው። ቀደም ካየናቸው ስዕሎች የተሻለ ተስሏል። ወደ ማለቆ የሆነ ስዕል ነው። ህዳር ሚካኤል የምናከብረው መላእክቱ እሱን አጅበውት ንግስናው ላይ የተገኙ መላእክት ናቸው ማለት ነው። ዳቢሎስ ድል ተነስቶ የወደቀበት እና በምትኩ ደግሞ ሚካኤል ደግሞ የተሾመበት እንግዳ አባቶቻችን እንዳስተማሩን በዚህ መንገድ ሰርቻለሁ ማለት ነው። እዚህ ላይ የምናየው እንግዲህ ሰሞኑን አጋጣሚ ቃና ዘገሊላ ነው። ቃና ዘገሊላ ከጌታችን መድኃኒታችን ኢየሱስ ክርስቶስ የሰዎችን ጭንቀት ተመልክቶ እመቤታችን ደግሞ መጠጡ እንዳለቀ ነግራው የመጀመሪያውን ተአምር ውሃውን ወደ ወይን እየለወጠ የሚያሳየውን ስዕል ከጌታችን መድኃኒታችን ኢየሱስ ክርስቶስ ከአበይት በዓላት አንዱ የመጀመሪያው ተአምሩ ይሄን ይመስላል ማለት ነው። እዚህ ጋር የምንመለከተው ጌታችን ኢየሱስ ክርስቶስ ወደ ቤተልሔም bahaya uğrunca la etçino. Hoşane bahariam. Yolda da buruk zeymet besmek ziyabiri yalu. Ziga yuvera zinet afina ya zenbava zinet afiza yetekabulu timyasa yeselno minna yom alafno. İnsarla mesrat buzuk haber fethine uçarlı. Onun koyana gitmemi mesriye mi rastlıyor ona ziyu selam mesran önce. Yalnız neger le masayet yarata kendime masaddekarlar bin. Ehnet böyle masaddekdemo buzuk fethine uçarlı bin. Buzuk fethine uç mecemra materyalno. Tenti tesalutun seluç. Melisen le maddes inden bero le madrek. Kafetin yani materyal çıkgıralı. Ya materyal uddinne talle. Andetiniş kalem le megzat. Memokar varım, kavark varayno, mişete ona. Bazıyım sarağın bazı salıç, muyav, yeşşu, yeraku, leyla sarağ yeseruyallı betun etanallı. Leylau, senet babın, yalleun haft, alemeradat. Kabetekşan bakulum, kamunum, kalemeradat. Tukurat hatsıt betim. Balavtoç, balazaggaoç, tukurat biyaregullun. Namengis demo, beteçalemeten, kakarat nezam kuan biyota. Nyan fellekin tek alena mengisten vakata beziyakatay maletna kakar netsa bimeta mindinno michegero mindinno inde luxury እንደሚባለው አይነት ነገር እንደ ወርቅ ባይሆን ጥሩ ነውና ስነ ጥበብ እንዲያርክ የበኩልን አስተዋጽኦ ቢያደርጉልን እንዳለው የጌታችን ኢየሱስ ክርስቶስ ጥምቀትን ነው ምናየው ጌታችን ኢየሱስ ክርስቶስ ወደ ዮሐንስ ሄዶ የተጠመቀትን ስለ እናለን እዚህ ጋር ከላይ ያው እንደዚህ አብ አለ ያው የተሰራ ስለሆነ ጽሙ ጥቁር አይደለም ነጭ ነው እዚህ ጋር ወልድ አለ መሃል ላይ ደግሞ መንፈስ ቅዱስ አለ ሚስጥረ ስላሴን እንግዲህ የተገለጠበት እዚህ ቦታ ላይ ነው ማለት ነው እዚህ ላይ ደግሞ መንፈስ ቅዱስ በመተዋ ቤተሰብ ላይ ሲገለጥ እናየው ስለ ነው መሃል ላይ መቤታችን አለች ሐዋርያት አሉ 36ቱ ቅዱሳት አንስት 72ቱ አርድእት 12 ሐዋርያት አንድ ላይ ሆነው 120 ቤተሰብ ላይ መንፈስ ቅዱስ ይወረደበት ነው ከላይ መንፈስ ቅዱስ አለ ማለት ነው ስለዚህ የጳራቅሊጦስ በዓልን የምናከብረው ስዕል ታሪክ ይሄ ነው ማለት ነው እዚህ ላይ የእመቤታችን ስዕል እንመለከታለን ወተቀው ምንግስ በየማንከ ባልባሶ ወር ከጹት ወሁርት ወይ ወሱድ ለንጉስ ተናገረ ደረሃ ወበጻዩ ሰግዶ ለከሚለው መዝሙረ ዳዊት ላይ ተጽፎ የምናገኘው ታሪክ ነው እመቤታችን በወርቅ መጎናጸፊያ ተጎናጽፋ በወርቅ ጫማ ተጫምታ ደናግሎቹ ጓደኞቿ ዘመዶቿ ደግሞ የደናግሎቹ በዙሪያ ከቧታ ለሚለውን መዝሙረ ዳዊት ላይ የምናነበውን ታሪክ ነው ያስቀመጥኩት ልጇን አቅፋለች ኢየሱስ ክርስቶስን ማለት ነው ከላይ ሚካኤልና ገብርኤል አሉ እዚህ ጋር አባ ጊዮርጊስ ዘጋስጫ ኢትዮጵያዊው አለ በዚህ ጋር ደክሲዮስ አለ እዚህ ጋር ደግሞ ኤፍሬም አለ በዚህ ጋር የምታዩት ኢትዮጵያዊ ሊቅ ቅዱስ ያሬድ ነው እያመሰገናት ነው ያለው በዚህ ጋር ደግሞ ጎሳ ልቤ ቃለ ሰናይ ዋነ አድ ቅዳሴ ሐለ ማርያም ብሎ የጻፈውና እስካሁን ድረስ ቅዳሴው ኢየሱስ ያስቸው ጻፎት ቅዳሴ እስካሁን እየተመሰገነም የሚቀደስበት ቅዳሴውን የጻፎት አባ ሕርያቆስ ኤጲስቆጶስ ናቸው አባ ሕርያቆስ ናቸው ማለት ነው እዚህ ላይ የምናየው የእመቤታችን ቅድስት ድንግል ማርያም እናትና አባቷ መሃኖች ስለነበሩ ልጅ እንዲሰጣቸው አምላካቸውን እየለመኑት ነው የምናየው እዚህ ጋር አባቷ ኢያቄም እዚህ ጋር ደግሞ እናቷ ቅድስት ሐና ርግቦቹ ከልጆቻቸው ጋር ሲጫወቱ አይተው ፈጣሪያቸውን ለምን ነው ለኛስ ልጅ የከለከልከን ብለው እየለመኑት ነውና የኦሪቷ ቤተክርስቲያን ላይ ሲጸልዩ የሚያሳይ ስዕል ነው ማለት ነው እዚህ ላይ ደግሞ እመቤታችን ሊባኖስ ተራራ ላይ እንደተወለደች የሚያሳይ ነው እዚህ ጋር ተወልዳ ነው እናየው እዚህ ጋር መላእክቱ መተው እንዳጀዋት ማለት ነው የልዳው ቅዱስ ጊዮርጊስ የምናየው ደራጎን ይባላል ጥንት ሰዎች በቤሩት አካባቢ ላይ ያመልኩ የነበሩ ሰዎች ነበሩ የመጀመሪያ ልጃቸውን እየሰጡ እየዋጠ እየበላ ይኖር ነበር ቅዱስ ጊዮርጊስ ግን መጥቶ መሆን የማይገባው ስለሆነ እንስሳውን Nato እንደገደለው ነው እቺን በሪታይት የተባለችውንም እንዳዳናት የሚያሳይ ስል ነው ማለት ነው። እዚህ ላይ የምትመለከቱት ሀረግ ይባላል። ሀረግ አሁን የሚሰራው ቤተክርስቲያን ለጌጥነት ብቻ አይደለም ታሪክ ስላለው ነው። የሰማይ ከዋክብት ምሳሌ የሆኑትን የአብርሃም ዘሮች ምሳሌ ነው ማለት ነው። እዚህ ላይ የምትመለከቱት ጌታችን ኢየሱስ ክርስቶስ በአርብ ዕለት ሲሰቀል የሚያሳይ ነው። እዚህ ጋር እናቱ በአዘን ላይ ያለች ነው። ሌሎችም አሉ። ይሄኛው ለንጊኖስ የተባለው ወኑን የወጋው ወታደር ነው ማለት ነው። በዚህ ጋር ደግሞ መላእክቱ ደሙን የሚቀበሉት እዚህ ጋር በኋላ ላይ ያው ስዕሉ እየተሰራ ስለሆነ በኋላ ላይ እዚህ ጋር ደሙ ይንጠባጠባል ማለት ነው። ወደ በዋንጫው ይቀበሉታል መላእክቱ። እነዚህ መላእክቶቹ የጌታችን ኢየሱስ ክርስቶስን ደም የሚቀበሉ ናቸው ማለት ነው። እነሱ ደሙ ተቀብለው ዓለም ላይ ረጭተውታል። እዚህ ጋር ደግሞ ሐሞት እንዳጠጡት ውሃ ጠማኝ ሲል በውሃ ፈንታ ሐሞት እንደሰጡት ነው የሚያሳይ ነው። እዚህ ጋር ሐሞት አለች ማለት ነው። እዚህ ጋርም ዮሐንስ ቅዱስ ዮሐንስ ያዘነ ያለቀሰ የሚታይበት ነው። ወተወለቀ መስለ አጣን ወኡት ያርግ ኃጢአቱም ለበዛዋን ወበንተ ኃጢአቱም ተበኡቱ እንሆ ከወንበዴዎች ጋራ ተቆጥሯል። ጌታችን ኢየሱስ ክርስቶስ ከወንበዴዎች ጋራ ተቆጠረ ሚለው ነው። ኢሳይያስ 53 ላይ ኃይለ ቃል ነው የተፈጸመው ያ ትንቢት ነው ማለት ነውና ከወንበዴዎች ጋር ተሰቅሎ ነው የምናየው ማለት ነው። በዚህ ጋር በኩል ያለው ግን በመጨረሻው ጊዜ ተዘከረን እዚሁ በውስተ መንግስት ካለው ነው። እኛ በኃጢአታችን ነው አንተ ግን ያለ ኃጢአት ነውና እባክህ በሰማይ መንግስት አስበን ብሎ ያለው ይሄኛው ጥጦስ ነው ማለት ነው። ጌታችን ኢየሱስ ክርስቶስ በጌቴሴማኒ በአትክልቱ ቦታ ላይ ሲጸልይ ነው። በዚህም ጴጥሮስ ዮሐንስ እና ያዕቆብን ይዞ ወጥቶ ነበር። ሌሊት ስለነበረ እነሱም ደክሟቸው ተኝተው አንቀላፍቶ ነበርና ጌታ ግን ተኝቶ ሳይሆን እንደነሱ እየጸለየ ነበር። መልአኩ መጥቶ ሲያጽናናው የሚያሳይ ነው። በጌቴሴማኒ በአትክልት ቦታ ላይ ሲጸልይ ነው የሚታየው ማለት ነው። እዚህ ላይ የምናየው የኢትዮጵያዊቷ ክርስቶስ ሰምራ ነው። ጣና ላይ አሳዎቹ ሁሉ እየተመላለሱ 12 ዓመት ሙሉ ቁማ የጸለየችበት ስለ ኢትዮጵያ ስለ ዓለም የጸለየችበትን የሚያሳይ ታሪኳ ነው። እዚህ ላይ የምታዩት አውና አካው ይባላሉ። ታሪኩ ስንክሳር ላይ ተጽፎ የሚገኝ ታሪክ ነው። እዚህ ጋር በፀጉራቸው ሰይጣን ጋር እንደገረፉትና እንዳሰሩት ነው። ዘከማ አዘዞ ቅዱስ አካው ለሰይጣን ዋሰሮ ወኮነኖ ብዙሃ ወማሃሎ ለሰይጣን ለቅዱስ ወይቤሎ በእንተ ህማማቲሁ ለክርስቶስ ፍትሃኒ በክርስቶስ በስለህም በህማሙ ያስያለው ባክ ልቀቀኝ የሚል እያለ ነው ማለት ነው። ሰይጣኑ እሱን የሚያሳይ ስዕል ነው ማለት ነው የምታዩት። እዚህ ላይ የምታዩት የሞዛይክ ስራ ነው። በቤተ ክርስቲያኑ በውጫዊ ክፍል ላይ ህንጻው ላይ ዝናብ በማያበላሸው ሁኔታ ፀሐይን በማያበላሸው ሁኔታ በሞዛይክ በዚህ መንገድ እሰራለሁ። ለዚህ ሰራ ቱፊትና ዶግማው ሳይለቅ ማለት ነው። ቤተክርስቲያኑ ቱራን ያለውን ታሪኩን ተጠብቆ በዚህ መንገድም ይሳላል። በውስጥ ሳይሆን በውጭ በኩል ማለት ነው። እና በዚህ በሞዛይክ ይሰራል። እዚህ ላይ አሁን የምታዩቸው ስዕሎች በሙሉ ስቱዲዮስ የሞላው ስዕል በሙሉ ሰርቼ እየሸጥኳቸው ሳይሆን ትእዛዝ ቤተክርስቲያኖቹ አብያተ ክርስቲያናት እያዘዙኝ ስለምሰራ ነው። ለዛ ነው የምሰራው ማለት ነው። ታዝጄ ነው የምሰራው ማለት ነው። እኔ ለማግኘት ለምትፈልጉ በ0911 88 05 56 ሙሴ ብላችሁ ማግኘት ትችላላችሁ። ኤቢኤሶች ስለመጣችሁ አመሰግናለሁ። ቻው መልካም ጊዜ ይሁን። ቻው አመሰግናለሁ።